በቅድሚያም ርዕሶቹን እንሆም። ኢትዮጵያ ውስጥ ሁከትና ብጥብጥ በመፍጠርና ህገ መንግስታዊ ስርዓትን በመናድ ተጠርጥረዋል የተባሉ 9 እስረኞች ዛሬ አዲስ አበባ ያስቻለው የፌዴራል የመጀመሪያ ፍርድ ቤት ቀረቡ። ተጠርጣሪዎቹ አዋሽ አርባ ከሚገኘው እስር ቤት በቅርቡ አዲስ አበባ ወደሚገኘው የፖሊስ ጣቢያ እስር ቤት የተዛወሩ ናቸው። ለዘንድሮ ሐጂ ከ1.5 ሚሊዮን የሚበልጡ ምዕመናን ከሙስሊሞቹ ቅድስት ከተማ መካ ገቡ። ዘንድሮ ሐጅ ለማድረግ የሚጓዘው ምዕመን ከአምናው እንደሚበልጥ የሳውዲ አረቢያ ባለስልጣናት አስታውቀዋል። ጋዛን የሚያወድመውን ውጊያና ወታደራዊ ዘመቻ ለማስቆም ዩናይትድ ስቴትስና የአረብ ተከታዮቿ የሚያደርጉት ዲፕሎማሲያዊ ጥረት ዛሬም ለውጤት አልበቃም። የአሜሪካው ውጭ ጉዳይ ሚኒስትር ሐማስን ወቅሰዋል። ይሁንና ክፍተት ያሉትን ልዩነት ለማጥበብ እንደሚጥሩ ቃል ገብተዋል። ዜናው በዝርዝርም። ሁከትና ብጥብጥ በመፍጠርና ህገ መንግስታዊ ስርዓትን በመናድ ወንጀል ተጠርጥረዋል የተባሉ አዋሽ አርባ እስር ቤት ለወራት ከታሰሩ በኋላ ባለፈው ሳምንት ወደ አዲስ አበባ ከተዛወሩ እስረኞች 9 ዛሬ ፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀረቡ። የኢሃፓ ፕሬዚደንት ዝናቡ አበራን ጨምሮ አዋሽ አርባ ታስረው የነበሩ 17 ተጠርጣሪዎች አዲስ አበባ ወደሚገኘው 3ኛ ፖሊስ ጣቢያ እስር ቤት የተዛወሩት ባለፈው ሳምንት አርብ ነበር። የአዲስ አበባ ወኪላችን ሰለሞን ሙጬ እንደዘገበው ፕሮፌሰር ዝናቡና ሌሎች ፖለቲከኞች የታሰሩት ባለፈው ህዳር የእርስ በርስ ጦርነት ይብቃ፣ ሰላም ይስፈን የሚል ሰላማዊ ሰልፍ አዲስ አበባ ውስጥ ለማድረግ ሰልፈኛ ሲያደራጁ ነበረ። ተከሳሾቹ ባለፈው ሰኞ ፍርድ ቤት ቀርበው ፖሊስ የ14 ቀን ተጨማሪ ቀጠሮ በመጠየቁ ፍርድ ቤቱ በክሱ ላይ ብይን ለመስጠት ለዛሬ ቀጠሮ ነበር በራው። የተከሳሾች ጠበቃ ሰለሞን ገዛኸኝ እንዳሉት ዛሬ ያስቻለው ፍርድ ቤት የፖሊስን ጥያቄ ተቀብሎ ተለዋጭ ቀጠሮ ሰጥቷል። በሁከትና ብጥብጥ በተለያዩ እንትኖች ላይ በመሳተፍ ያው ህገ መንግስት ስራውትን ለመናድ በማለት ጠርጥሬ ይዣቸዋለሁ ባለው ጉዳይ ላይ ይህም ከእውነት የራቀ ለጥርጣሬ የሚያበቃ የወንጀል ድርጊት ያልፈጸሙን በመሆኑ ይህም ቢሆንም 14 ቀን ሊጠይቅባቸው ሊሰጥም አይገባም በሚል በአማራጭ አቅርበን ነበር ባለፈው። ዛሬም በዚህ ላይ ብይን ለመስጠት ነበር የተቀጠረው። ጠዋት ላይ ሁሉም እነ ፕሮፌሰር ዝናቡ፣ ጠበቃ አበራ እና ናትናኤል ያለምዘር ሌሎችም ቀርበን ነበረ። ችሎቱም መርምሮ ብይን ሰጥቷል። በብይኑ መሰረት ያው ፖሊስ የጠየቀውን የ14 ቀን ጊዜ ቀጠሮ ፈቅዶ ለሰኔ 17 ተቀጥሯል። ለዘንድሮ ሐጅ በሚሊዮን የሚቆጠሩ የመላው ዓለም ምዕመናን ሙስሊሞቹ ቅድስት ከተማ መካ እየገቡ ነው። የሳውዲ አረቢያ ባለስልጣናት እንዳስታወቁት እስከ ትናንት ድረስ ከ1.5 ሚሊዮን የሚበልጡ የውጭ አገር ዜጎች መካ ገብተዋል። በመቶ ሺህ የሚቆጠር የሳውዲ አረቢያና እዚያው ሳውዲ አረቢያ የሚኖር የሌሎች ሀገራት ምዕመንም ወደ መካ እየጎረፈ ነው። እስከ ትናንት ድረስ መካ ከገቡት ምዕመናን መካከል 4200 እስራኤል በኃይል ከያዘችው ከፍልስጤሙ የምዕራባዊ ዮርዳኖስ ወንዝ ዳርቻ የተጓዙ ናቸው። እስራኤል በጋዛ ሰርጥ ላይ በከፈተችው መጠነ ሰፊ ወታደራዊ ዘመቻ ምክንያት ከጋዛ ሰርጥ ዘንድሮ ሐጅ የሚያደርግ ምዕመን የለም። የሳውዲ አረቢያ ባለስልጣናት እንዳስታወቁት ዘንድሮ ሐጅ የሚያደርገው ምዕመን ቁጥር ከአምናው በእጅጉ ይበልጣል። አምና ሐጅ ያደረገው 1.8 ሚሊዮን ነበረ። የዘንድሮ ሐጅ በይፋ የሚጀምረው ከነገ ወዲያ አርብ ነው። ዩናይትድ ስቴትስና የአረብ ተከታዮቿ የጋዛ ሰርጥን የሚያወድመውን ጦርነት በድርድር ለማቆም እናደርገዋለን የሚሉት ዲፕሎማሲያዊ ጥረት አሁንም ያመጣው ውጤት የለም። የዩናይትድ ስቴትሱ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሰሞኑን የግብፅና የእስራኤልን ባለሥልጣናት አነጋግረው ዛሬ ዶሃ ቀጠር ውስጥ ከቀጠር ባለሥልጣናት ጋር ተነጋግረዋል። ብሊንከን ከቀጠር ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ከሼክ መሐመድ ቢን አብዱራህማን አፋኒ ከተነጋገሩ በኋላ ጋዜጠኞች በሰጡት መግለጫ መንግስታቸው ያቀረበው የተኩስ አቁም እቅድ እንዲሻሻል ሐማስ መጠየቁ እንዳስከፋቸው አስታውቀዋል። በድርድር ሂደት የሆነ ነጥብ ላይ ሲደረስ ይህ ለረዥም ጊዜ ወደፊትና ወደኋላ ሲል ነበረ። አንድ ወገን ጥያቄውን ሲቀይር ወይንም አዳዲስ ጥያቄ ሲያነሳና
በተቀበለው ነጥብ ላይ ለውጥ እንዲደረግ ሲገፋፋ ድርድሩ በእውነተኛ ምነት እየተደረገ መሆን አለመሆኑን ለመጠየቅ ትገደዳለ። ይሁንና እስካሁን ባየነውና ከጠቅላይ ሚኒስትሩና ከግብጽ ባልደረቦቼ ጋር ካደረኩት ውይይት በመነሳት ክፍተቱን ለመሙላት ለመጣር ቆርጠናል። እነዚህ ክፍተቶች ይሞላሉ ብያምናለሁ። And I believe those gaps are bridgeable. የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ የሚመሩት ተጣማሪ መንግስት አባል ሆኖ ጽንፈኛ ፖለቲከኞችም የተኩስ አቁሙን ሐሳብ አልተቀበሉትም። ለእስራኤል ሁለንተናዊ ድጋፍ የምትሰጠው ዩናይትድ ስቴትስ ዓለም አቀፍ ድጋፍና ዕውቅና ያገኘውን እቅድ ተፋላሚዎች እንዲቀበሉት ለማስገደድ የምታሳርፈው ጫና ስለመኖር አለመኖሩ በግልጽ የተነገረ ነገር የለም። የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በስምንት ወር ጊዜ ውስጥ መካከለኛው ምስራቅን ሲጎበኙ ያሁኑ ስምንተኛው ነው። ሰላም ግን አላመጡም። እስራኤል ሐማስ ያሳደረባትን ጥቃት ለመበቀል ጋዛ ላይ በከፈተችው መጠነ ሰፊ ጥቃት የተገደሉት ፍልስጤማውያን ቁጥር ከ37000 በልጧል። የፍልስጤም ባለስልጣናት እንዳስታወቁት ከ80000 የሚበልጥ ህዝብ ቆስሏል። ያልተፈናቀለ የጋዛ ሰርጥ ነዋሪ በጣም ጥቂት ነው። እስራኤል፣ ዩናይትድ ስቴትስ፣ የአውሮፓ ህብረትና ብሪታንያ በአሸባሪነት የፈረጁት ሐማስ ባለፈው መስከረም 26 ደቡባዊ እስራኤልን አጥቅቶ 1190 ያክል ሰዎች ገሏል። ከ100 በላይ ሰዎች እንዳሁንም እንዳገተ ነው። የዩናይትድ ስቴትስና የቀጠር ባለስልጣናት ዶሃ ቀጠር ውስጥ ስለ ተኩስ አቁም ሲነጋገሩ ዛሬ የሊባኖሱ ደፈጣ ተዋጊ ቡድን ሂዝቦላህና እስራኤል በሚሳኤልና በአውሮፕላን ቦምብ ሲቀጣቀጡ ነው ያረፈዱት። ይህ ዶቼ ቬለ ነው። ደቡባዊ ኩዌት ማንጋፍ ወረዳ የሚገኝ አንድ የሰራተኞች መኖሪያ ህንፃን ዛሬ ሲነጋጋ ያጋየው እሳት በትንሽ ግምት 41 ሰዎች ገደለ። ሌሎች 43 ሰዎች ቆስለዋል። ባለስልጣናት እንዳሉት ህንፃው ያጋየው በኃይል አጠቃቀም ጉድለት ሳይሆን አይቀርም። የተቃጠለውን አካባቢ የጎበኙት የኩዌት የሀገር ውስጥ ጉዳይ ሚኒስትር ሼህ ፋሃድ አልዩሱፍ አሳባህ የህንፃው ባለቤቶች እንዲታሰሩ አዘዋል። በእሳት በጋየው ህንፃ ውስጥ ይኖሩ የነበሩት አብዛኞቹ ለስራ ኩዌት የገቡ የውጭ አገር ዜጎች ናቸው። በዛሬው አደጋ የሞቱና የቆሰሉት ሰዎች ዜግነት ግን እስካሁን በግልጽ አልተነገረም። ትንሽቱ በነዳጅ ዘይት የበለጸገች አረባዊት ሀገር 4.2 ሚሊዮን ከሚገመተው ነዋሪዋ ከ3 ሚሊዮን የሚበልጠው የውጭ አገር ሰራተኛ ነው። ዕውቁን ኔዘርላንዳዊ የወንጀል ጉዳይ ጋዜጠኛ ፔተር አር ደ ቭሪስን የገደሉና በግድያው የተባበሩ 6 ተከሳሾች ዛሬ ከ10-28 ዓመት በሚደርስ እስራት ተቀጡ። ጋዜጠኛ ደ ቭሪስ እንደ ግሪጎሪያኑ አቆጣጠር ሐምሌ 6 2021 አምስተርዳም ውስጥ በከተማ አውቶቡስ ሲጓዝ በጥይት ተመቶ በዘጠነኛ ቀኑ ነበር የሞተው። በዋና ገዳይነት የተወነጀሉት አንድ የኔዘርላንድስና አንድ የፖላንድ ዜጋ እያንዳንዳቸው በ28 ዓመት እስራት ሲቀጡ፣ ግድያውን በማቀድና ገዳዮችን ለማስመለጥ በመሞከር የተወነጀለው ሌላው የፖላንድ ዜጋ በ26 ዓመት እስራት ተቀጥቷል። ከገዳዎችና አቃጆች ጋር በአባሪ ተባባሪነት የተወነጀሉ ሌሎች 3 ሰዎች ከ10-14 ዓመት ተፈርዶባቸዋል። አቃቤ ሕግ አንደኛና ሁለተኛ ተከሳሾች በዕድሜ ልክ እስራት እንዲቀጡ ገዳዎችና ተባባሪዎቻቸው መስርተውታል የተባለ አንድ ድርጅትን በአሸባሪነት እንዲቀጣ ጠይቆ ነበረ። የሟች ቤተሰቦች ጠበቃ አኒሜ ክፋን ፍሽታቪም ቅሬታቸውን አልሸሸጉም። ፍርድ ቤቱ ወንጀለኛ ድርጅት እንደሌለ ወስኗል። ግድያው የማሸበር ዓላማ ያለው መሆኑን የሚያረጋግጥ መረጃም የለም ብሏል። ይሁንና ይህ ተጨባጭ የሕግ ክርክር ነው። በመሰረቱ የሟች ቤተሰቦች በፍርዱ ወይንም በቅጣቱ መደሰት አለመደሰታቸውን ስንጠይቅም ጉዳዩ መነሳቱ አይቀርም። ለሟች ልጆች ግን ክርክሩ አባታቸውን አይመልስላቸውም። የታዋቂው ጋዜጠኛ መገደልና አገዳደሉ ኔዘርላንድ ውስጥ ከፍተኛ ቁጣና ተቃውሞ ቀስቅሶ ነበር። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ።
ኢትዮጵያ ውስጥ ሁከትና ብጥብጥ በመፍጠርና ህገ መንግስታዊ ስርዓትን በመናድ ተጠርጥሯል የተባሉ 9 እስረኞች ዛሬ አዲስ አበባ ያስቻለው የፌዴራል የመጀመሪያ ፍርድ ቤት ቀረቡ። ተጠርጣሪዎቹ አዋሽ አርባ ከሚገኘው እስር ቤት በቅርቡ አዲስ አበባ ወደሚገኘው የፖሊስ ጣቢያ እስር ቤት የተዛወሩ ናቸው። ለዘንድሮ ሐጂ ከ1.5 ሚሊዮን የሚበልጡ ምዕመናን ከሙስሊሞቹ ቅድስት ከተማ መካ ገቡ። ዘንድሮ ሐጂ ለማድረግ የሚጓዘው ምዕመን ከአምናው እንደሚበልጥ የሳውዲ አረቢያ ባለሥልጣናት አስታውቀዋል። ጋዛን የሚያወድመውን ውጊያና ወታደራዊ ዘመቻ ለማስቆም ዩናይትድ ስቴትስና የአረብ ተከታዮቿ የሚያደርጉት ዲፕሎማሲያዊ ጥረት ዛሬም ለውጤት አልበቃም። የአሜሪካ ውጭ ጉዳይ ሚኒስትር ሐማስን ወቅሰዋል። ይሁንና ክፍተት ያሉትን ልዩነት ለማጥበብ እንደሚጥሩ ቃል ገብተዋል። አርባ ምንጭ ላይ በጸጥታ ኃይሎችና ወጣቶች መካከል በተነሳ ግጭት 5 ሰዎች መገደላቸው፣ ትናንት ለምክር ቤት የቀረቡት 2 ረቂቅ አዋጆች ጭብጥ፣ እንዲሁም ስለ አዲስ አበባ የኮሪደር ልማት ፕሮጀክት የህዝብን አስተያየት አካቷል። አድማጮች፣ የዜና መጽሔት ቀዳሚው ወደ አርባ ምንጭ ወስደናል። በደቡብ ኢትዮጵያ ክልል ጋሞ ዞን በአርባ ምንጭ ዙሪያ ወረዳ በተቀሰቀሰ ግጭት 5 ሰዎች መገደላቸውን የአካባቢው ነዋሪዎችና የህዝብ ተመራጮች ለዶይቼ ቬለ ገለጹ። ግጭቱ የተቀሰቀሰው የልዩ ወረዳው የጸጥታ አባላት የዘይሴ ብሔረሰብ የዘመን መለወጫ በዓልን ለማክበር የተዘጋጁ ወጣቶችን ለመበተን መሞከራቸውን ተከትሎ ነው ተብሏል። ከሐዋሳ ሸዋንግዛው ወጋየው ዝርዝር ዘገባ አለው። በጋሞ ዞን አርባ ምንጭ ዙሪያ ወረዳ የዛይሴ ዳምብሌ ቀበሌ ነዋሪ ለሆነችው ሳንደላ ሳፊሆም ያሳለፍነው ቅዳሜ ለእሷና ለተቀሩት የቤተሰብ አባላት ጥሩ ቀን ይሆን አይመስልም። ሳንደለ በዚሁ ቀን እንደ ማንኛውም የመንደሩ ነዋሪ በቀበሌው በተነሳው ግጭት ሰዎች መገደላቸውን ሰምታለች። ከሟቾቹ አንዱ ወላጅ አባቷ አቶ ሳፊዮ ሰላሙ መሆናቸውን ያወቀችው ግን ዘግይታ መሆኑን ነው ሳንደለ ለዶይቼ ቬለ የገለጸችው። እኔ አባት ነው እሱ ዘበና የትምህርት ግቢ ዘበና ሲኖር እሱ እዛ ግቢ ሲያልፍ ወደዚህ ቀሮጦና ግቢ ገብቶ እሱ ቤቱ ጉስ እንዳለ እሱን ሲመቱ በቀስ ሞተ። መጀመሪያ እንትን ነው መሳሪያ ነበረ፣ ከኋላ የተኮሰው በፖሊስ ነው የገደለው። የሞተው በመሳራ ነው፣ መሳራ ነው እሱን የገደለው። ግብርም አይባልም፣ በቃ ዝም ብሎ ነው፣ በቃ አፈር ነው በሱ ላይ ነው የመለሰው። በትክክል አልተቀበረም። የወረዳው ፖሊስ አባላት ወደ ዳምብሌ ቀበሌ በሁለት አቅጣጫ በመግባት ቶክስ መክፈታቸውን ለዶይቼ ቬለ የተናገሩት 2 የአካባቢው ነዋሪዎች የግጭቱን መነሻ በመጥቀስ በስም የሚያውቋቸው 3 ሰዎች መገደላቸውን ገልጸዋል። ጥብቃው ሰውየው ፋሲዩ ሰለሞን ይባላል። እንደገና መጀመሪያ ላይ ታች የሞተው ሉሎ ቢያ የሚባላል። ሶስተኛው ደግሞ ግርዮ ገባሎ በታሄ ነው። 3 ትክክለኛ ያገኘ ነው። ዲያናዎቹ በደንብ አላየንም። ደግሞ እኒ 3 በትክክል እርግጠኛ ናቸው የሞቱ። ያ ዋና ምክንያቱ የአዲሱ አመት ሰነ 1 በዓል ነው። ዋና ምክንያት አድርጎ የሆነ ቲሸርት ሰርቶ ይለብስ ነበረውና ያ ቲሸርቱን እንዳይለብስ ሰነ 1 እንዳይከብር ዋና ነገሩ በቃ ይሄ ነገር የሶስቱ ነገሩ እንዳይሳካ እንዳይመቼ እንዳይሆኑ ማለት ነው። በቃ ዋናው አቶ አብርሃም ኦላሼ በአርባ ምንጭ ዙሪያ ወረዳም የዛይሴ የምርጫ ክልልን በመወከል የህዝብ ተወካዮች ምክር ቤት አባል ናቸው። ለዳምብሌ ግጭት የወረዳውን የጸጥታ አባላት ተጠያቂ ያደረጉት አቶ አብርሃም ጥቃቱ የተፈጸመው አካባቢው ሰላም በሆነበት ሁኔታ ነው ብለዋል። በአካባቢው ምንም አይነት ሰላም እጦት የሌለበት ሰላም በሆነበት ቦታ ገብተው ነው በዚህ ልክ። ዋናው መነሻው እንግዲህ ዘይሴ ዘመን መለወጫ ነው ብላችሁ አታከብሩ በምን ከዚህ መነሻ ነው እንግዲህ ግድያ ውስጥ የገቡ ያሉት እና 5 ሰዎች ተገለዋል። ዶይቼ ቬለ በቀበሌው በደረሰው ግጭትና በጠፋው የሰው ህይወት ዙሪያም የአርባ ምንጭ ዙሪያ ወረዳንም ሆነ የጋሞ ዞን ሰላምና ጸጥታ መምሪያን ለማነጋገር ጥረት አድርጓል። ይሁን እንጂ የስራ ኃላፊዎቹ ምላሽ ለመስጠት ፍላጎትም ፈቃደኝነትም ባለማሳየታቸው በዚህ ዘገባ አስተያየታቸውን ማካተት አልተቻለም። ለዶይቼ ቬለ ሸዋንግዛ ወጋየው ከሐዋሳ። ተከታዩ ዘገባ አድማጮች ትናንት ለምክር ቤት የቀረቡት 2 ረቂቅ አዋጆችን ይመለከታል። የህዝብ ተወካዮች ምክር ቤት በወንጀል ተግባር የተገኘ ገንዘብ ወይም ንብረትን ህጋዊ አስመስሎ ማቅረብና የንብረት ማስመለስ የተባሉ 2 ረቂቅ አዋጆች ትናንት ቀርበውለታል። ምክር ቤቱ እነዚህን ረቂቅ አዋጆች ለሚመለከታቸው ቋሚ ኮሚቴዎች ለዝርዝር እየታመርቷቸዋል። የአዋጆቹን ዝርዝር ተመልክቶ እንዲሁም የህግ ባለሙያ አስተያየት አካቶ የአዲስ አበባ ወኪላችን ሰለሞን ሙጬ ተከታዩን ዘገባ ልኮልናል።
የህዝብ ተወካዮች ምክር ቤት ሽብርተኝነትን እንዲሁም የጅምላ ጨራሽ መሳሪያዎችን ብዝት በገንዘብ የመርዳት ወንጀል የኢኮኖሚ ደህንነት ስጋት ብቻ ሳይሆን የፋይናንስ ስርዓቱን የሚያናጋ ወንጀል በመሆኑ ይህንን ለመከላከል ታሳቢ ተደርጎ የተረቀቀ የተባለው ረቂቅ ላይ መክሯል። በሰባት ክፍሎችና በ55 አንቀጾች የተዘጋጀው ይህ ረቂቅ አዋጅ የወንጀል ፍሬ የሚለውን ሀረግ በቀጥታም ሆነ በተዘዋዋሪ መንገድ በወንጀል ድርጊት የተገኘ ማንኛውም ንብረት በማለት ትርጉም ይሰጠዋል። በረቂቅ አዋጁ ክፍል 3 ማንኛውም ሰው ወደ ኢትዮጵያ ሲገባ ወይም ከኢትዮጵያ ሲወጣ የያዛቸውን ገንዘብ፣ ላምጮ የሚከፈሉ የክፍያ ሰነዶችን፣ የከበሩ ድንጋዮችን ወይም ንብረቶችን ለጉምሩክ ኮሚሽን የማሳወቅ ግዴታ እንደሚኖርበት ይደነግጋል። በወንጀል የተገኘ ንብረት ህጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ለዚህ አዋጅ አፈጻጸም ዓላማ እንደ ፖለቲካ ወንጀል፣ ከፖለቲካ ወንጀል ጋር ግንኙነት እንዳለው ወንጀል ወይም በፖለቲካ ፍላጎት በመገፋፋት እንደተፈጸመ ወንጀል አይቆጠርም ሲል ይደነግጋል። ይህንን ወንጀል በፈጸመ ሰው ላይ የሚቀርብ ክስና የሚጣል ቅጣት እንዲሁም ንብረት መውረስ በይርጋ አይታገድም ሲልም ይደነግጋል። በወንጀል የተገኘ ንብረት ህጋዊ ማስመሰል ወንጀል ጥፋተኛ ሆኖ የተገኘ ሰው የንብረቱ መወረስ እንደተጠበቀ ሆኖ ከ10 እስከ 15 ዓመት በሚደርስ ጽኑ እስራትና ከብር 500 ሺህ በማይበልጥ መቀጮ ይቀጣል። ይህንን ወንጀል የሚፈጽምን ሰው ለመርዳት ያደመ፣ የደገፈ፣ ያመቻቸ ወይም ያማከረ ደግሞ ከ4 እስከ 10 ዓመት ጽኑ እስራት ይቀጣል በሚል ተደንግጓል። በጉዳዩ ላይ የጠየቅናቸው ጠበቃ በኃይሉ ሰለሞን ወንጀልን ከመከላከል አንጻር ተገቢነት ያለው ህግ ነው ብለዋል። ሰዎች ወንጀል ይሰራሉ። ወንጀል ከሰሩ በኋላ ከዛ ወንጀል ይጠቀማሉ። ከዛም በኋላ ግን በወንጀሉ ብቻ የምትቀጣቸው ከሆነና ያንን ወንጀል መሰረት አድርጎ ያገኙትን ገንዘብ ማታስመልስ ከሆነ በውጤት ደረጃ ተጠቅመዋል፣ የሚፈልጉትን ግብ አግኝተዋል። በዛ በህገወጥ መንገድ በተገኘ ገንዘብ ደግሞ ሌላ ህጋዊ ግብይት ትፈጽማለ ገበያ ውስጥ። ስለዚህ እሱን ለመከላከል የወጣ ነው። እኔ ህጉ በራሱ ምንም አይነት ስህተት የለበትም። ምክር ቤቱ የወንጀል ፍሬ የሆኑ ንብረቶችንና ገንዘቦችን ውጤታማ በሆነ መልኩ ለመያዝ፣ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል የተባለለት ሌላ የንብረት ማስመለስ አዋጅ ረቂቅ ቀርቦለት ለሚመለከተው ቋሚ ኮሚቴ መርቶታል። ማንም ሰው ከህገ ወጥ ድርጊት ማናቸውንም አይነት የኢኮኖሚ ጥቅም እንዳያገኝ ለማድረግ ያለም ሆኖ የተዘጋጀ ነው የተባለው ይህ ረቂቅ ህግ የኢኮኖሚ ወንጀል በሀገሪቱ ኢኮኖሚያዊ ጥቅም ላይ ከፍተኛ ጉዳት እያደረሰ በመሆኑ ወንጀሉን ለመከላከልና ለመቆጣጠር መውጣቱ ተነግሯል። በ8 ክፍልና በ57 አንቀጾች የተዋቀረው ይሄኛው ረቂቅ አዋጅ በወንጀል ህጉ መሰረት በጥፋተኝነት ላይ የተመሰረተ የንብረት መውረስ የሚደረግ ቢሆንም በወንጀል ህጉ መሰረት ተከሰው ንብረታቸው የማይወረስ የህግ ሰውነት ያላቸው ተቋማት በፈጸሙት ህገወጥ ድርጊት ጥቅም ካገኙ ወይም ለሌላ ሰው ካስገኙ ወይም በሌላ ሰው ጥቅም ላይ ጉዳት አድርሰው ሲገኙ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ክስ ሊቀርብባቸው የሚችልበት አዲስ ስርዓት ተዘርግቷል ይላል። አንድ ስማቸውን ለመግለጽ ያልፈለጉ የህግ ባለሙያ በረቂቅ ህጎቹ ላይ ጥርጣሬ እንዳላቸውና መንግስትን የሚቃወሙትን ለመጉዳት ጥቅም ላይ እንዳይውል ስጋታቸውን ገልጸዋል። ጠበቃ በኃይሉ ሰለሞን ግን የተለየ ሀሳብ አላቸው። የወንጀል ፍሬ የሆነውን ነገር ህጋዊ አስመስለ ገበያ ሰርኩሌት እንኳን ብታደርግ እሱም ድረስ ይወርሳል። የወንጀል ፍሬ እንደሆነ እያወቀ ያንን ገንዘብ ሰርኩሌት ያደረገውም ሰው ይጠየቃል። አድቫንስድ የሆነ ጥበቃ ለማድረግ የወጣ ነው። የንብረት ማስመለስ ረቂቅ አዋጅ ከመንግስትና ህዝባዊ ድርጅት ሰራተኞች ውጪ ባለ ማንኛውም ሰው ላይ በግል ዘርፍ ላይም ተጠያቂነት የሚያስከትል ህግ መሆኑ በግልጽ ተቀምጧል። ህጉ ከተፈጥሮ ሰው በተጨማሪ የህግ ሰውነት ባላቸው ድርጅቶች ላይም ተፈጻሚ እንደሚሆንም ተካቷል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ።